ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ ዝልዝል የበጋ አልጫ ወጥ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ወጡን ለማዘጋጀት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ዘይት፣ ቅቤ፣ ስጋ፣ ጨው፣ ቁንዶ በርበሬና እርድ ናቸው። በጋለ ድስት ላይ 2 የሾርባ ማንኪያ የሚያህል ዘይት እናደርግና ዘይቱ እስኪግል ድረስ እንጠብቃለን። ዘይቱ በደንብ ከጋለልን በኋላ ስጋውን አንድ ባንድ እያስገባን እንጠብሰዋለን። አሁን ደግሞ ሽንኩርቱን አስገባና አብሬ ጠብሰዋለሁ። አሁን ዝንጅብልንና ነጭ ሽንኩርቱን አስገባና አብሬ አበስለዋለሁ። ሽንኩርቱ ወጡ ላይ ፍጥጥ ብሎ መታየት ስለሌለበት ብስል ብሎ ጥፍት እስኪል ድረስ እናበስለዋለን። አሁን እርድ እናስገባና አብረን እናቁላለዋለን። አሁን ደግሞ ጨውና ትንሽ ቁንዶ በርበሬ ያስገባለሁ። እንደዚህ በደንብ ከተቁላላልን በኋላ ውሃን ከልሰዋለን። ቅቤ ጥንክር ያለ ስለነበረ ሳቀልጠው ልክ ዘይት ሆኗል። 2 ማንኪያ አደርጋለሁ። ትልቅ ማንኪያ ነው የተጠቀምኩት። በመጨረሻም የጥብስ ቅጠል አስገባለሁ። ይሄን ይመስላል ምርጥ ዝልዝል የበጋ አልጫ ወጥ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።